ሆሳዕና አሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና ሆሼዕናህ ከሚል የዕብራይስጥ ቃል የተገኘው የሆሳዕና ትርጓሜ እባክህን አሁን አድን ማለት ነው። ይህ ቃል በዘመነ ብሉይ በቀደምት ነቢያት ዘንድ የተለመደ ቃል ነው። አቤቱ እባክህን አሁን አድን፣ አቤቱ እባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው። መዝሙር 117 ከቁጥር 23 እስከ 26 የሆሳዕናበዓል ጌታችን ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም አእሩግና ሕፃናት ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም በማለት ጌታችንን በክብር በመቀበላቸው የሚታወስበት በዓል ነው። በዓሉም ሆሳዕና የሚለው ስያሜ ያገኘው በዕለቱ ከተዘመረው መዝሙር ነው። በሌላ አነጋገር ይህ ዕለት የጸበርት እሁድ ይባላል። ታሪካዊ አመጣጡ የመልካም ምኞትና የድል አድራጊነት መገለጫ ሆኖ ከደገኛው አባታችን ይስሐቅ ልደት ጋር ተያይዞ የመጣ ነው። ይኸውም ሳራ የወላድነት ዕድሜዋን ጨርሳ ልማደ አንስት ከተቋረጠባት በኋላ ሁሉን ቻይ የሆነ አምላክ ይስሐቅን በሰጣት ጊዜ ዘመዶቿ የተሰማቸውን ደስታ ለመግለጽ የዘንባባ ዝንጣፊ በመያዝ የጎበኛትን አምላክ አመስግነዋል። እስራኤል ካስከፊው የግብፃውያን አገዛዝ ተላቀው ባሕረ ኤርትራን በደረቅ ሲሻገሩ የተሰማቸውን እጽፍ ድርብ ደስታ በገለጡ ጊዜ፣ እንዲሁም ዮዲት የተባለች ንግሥት እስራኤል ሆሎፎርኒስ የተባለ አላዊ ንጉሥን ድል ባደረገች ጊዜ፣ ቤተ እስራኤል እንደ ሰንደቅ ዓላማ የዘንባባ ዝንጣፊ በመያዝ አደባባይ ወጥተው የተሰማቸውን ደስታ ገልጸዋል። በዘመነ አዲስም መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ከዲያብሎስ ቁራኛነት ከሲኦል ባርነት ነፃ ለማውጣት ወደ ዙፋነ መስቀሉ በሉቃስ ወንጌል ምዕራፍ 22 ከቁጥር 18 በተጓዘ ጊዜ ሕፃናትና አእሩግ ነፃ የሚወጡበት ቀን መድረሱን እነርሱ ሳያውቁ እግዚአብሔር ባወቀ ዘንባባ በመያዝ ዘምረዋል። እስራኤል ዘንባባ በመያዝ እንዳመሰገኑት እኛም እስራኤል ዘነፍስ ዕለቱን ዘንባባ ወይም ጸበርት በእግራችን በማሰር በዓሉን በየዓመቱ እያስታወስን እናከብራለን። በዚህ ዕለት ዘንባባ እየተባረከ ለሕዝቡ ይታደላል። ሕፃናትና አእሩግ ለዳዊት ልጅ መድኃኒት መባል ይገባዋል እያሉ ዘምረዋል። ይህ ሁሉ በአንድ ወገን የነበረው የአቀባበል ሥነ ሥርዓት ሲሆን፣ በሌላ በኩል የነበረው አቀባበል ደግሞ እጅግ የሚያሳዝን ነበር። ንብሮ ሳይጎድ ወረደ ወደኛ ጸጋውን አልብሶን ሆነናል ኃይለኛ። ሥርዓተ ኦሪትን ትንቢተ ነቢያትን በሚገባ እንከተላለን ይሉ የነበሩት ጸሐፍት ፈሪሳውያን መምህር ሆይ ደቀ መዛሙርትን ገሥጻቸው አሉት። ጌታችንም መልሶ ዝም ቢሉ ድንጋዮች ይጮኻሉ ሲል መልሶላቸዋል። ቅናት አቅላቸውን ያሳታቸው ፈሪሳውያን የዋህ የሆነው ሕዝብ ምስጋና ወደ ጥላቻ እንዲለወጥ አድርገዋል። ከሁሉ የሚያሳዝነው በዕለተ ሆሳዕና እሁድ ዘንባባ ይዘው የዘመሩለት ጌታ አርብ ይሰቀል ዘንድ ይገባዋል ብለዋል። የእንባ ምንጭ ሰጠ እርሱን ለበደሉ ከይቅርታው ብዛት ጽድቅን ይወርሳሉ
እየተከተለ በፍቅሩ አሳምኖ መጠቀም ይችላል ስባራን ጠግኖ። መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ገባ። በዚህም በነቢዩ ዘካርያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ዘካርያስ ምዕራፍ 9 ከቁጥር 9፣ የማቴዎስ ወንጌል ምዕራፍ 21 ከቁጥር 4፣ የማርቆስ ወንጌል ምዕራፍ 21 ከቁጥር 1 እስከ 10፣ የሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 30፣ ዮሐንስ ወንጌል ምዕራፍ 12 ከቁጥር 17። ጌታችን በአህያ ጀርባ ተቀምጦ ወደ ኢየሩሳሌም መግባቱ የሰላም ንጉሥ መሆኑን ያመለክታል። እስራኤል ዘመነ ምሕረት ሲሆንላቸው አባቶቻቸው በአህያ ጀርባ ተቀምጠው ይታዩ ነበረ። ጌታችንም እውነተኛ የህሊና ሰላም ይዤላችሁ መጣው ሲል በአህያ ጀርባ ወደ ቤተ መቅደስ ሕይወታችን ተጉዟል። መላእክት በዕለቱ ልደቱ በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድር ሰላም ለሰው ሁሉ ይሁን ሉቃስ ምዕራፍ 2 ከቁጥር 13 እያሉ የዘመሩለት የሰላም ባለቤት ነው። በመዋዕለ ምሕረቱም ሰላሜን እሰጣችኋለሁ ዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ብሎ እያስተማረ ያን ሰላም የሚሰጥበት ዕለት መቅረቡን ለማመልከት ነው። በሌላ በኩል በአህያ ጀርባ መቀመጡ ብዙ ምስጢር አለው። በአህያ ጀርባ የተቀመጠ ሰው ሌላውን አሳዶ አይዝም፣ እርሱም ሮጦ አያመልጥም። በዚህም ጌታችን በእምነት ለሚፈልጉት የሚገኝ ቅርብ ሲሆን በእምነት ለማይፈልጉት ግን የማይገኝ መሆኑን አስተምሯል። ስለዚህ የእግዚአብሔር ቤተሰቦች ፀሐይ ዕድሜያችን ሳትጠልቅ በእምነት እንፈልግ። የአህያን ጀርባ ያልናቀ ጌታችን ትሑት ስብዕናና የተሰበረ ልቦና ወዳለው ሰው ዘር ይጓዛል። የተዋረደውና የተሰበረው ልብ አይነቅም። ኢሳይያስ ምዕራፍ 26 ከቁጥር 2፣ መዝሙረ ዳዊት ምዕራፍ 20 ከቁጥር 17። ታሰሩት መፈታትን ሊሰብክ ሰው የሆነው ጌታችን ከማሰሪያዋ በተፈታች አህያ እንደተቀመጠ ሁሉ ከኃጢአት እስራት በተፈታ ሕይወት ዛሬም ያድራል፣ የህሊና ሰላም ይሰጣል። ስለዚህ ንስሐ ገብተን ጌታችንን ሆሳዕና በአርያም እያልን ልናመሰግነው ይገባል። መምህር ኃይለ ማርያም ላቀው።